በብዙ ችግሮች ውስጥ ላለችው አፍሪካ የሴቶችና ወንዶች የጋራ ስራ ያስፈልጋታል ሲሉ ፕሬዚደንት ሳሩቅ ዘውዴ ተናገሩ አምስተኛው የአፍሪካ ሴት መሪዎች ጥምረት ፎረም በኮንጎ ብራዛቪ ተካሄደ ጠቅላይ ሚኒስትር አብይ አህመድ በጂማ ዞን የተሰሩ ያሉ የልማት ስራዎችን የዜጎች ሁኔት የሚቀይሩ ናቸው ስልተናል ኢትዮጵያ ና ግብጽ ብሪክስን መቀላቀላቸው የአፍሪካ ሀገራት ዘላቂና አስተማማኝ የኢኮኖሚ እድገት እንዲኖራቸው እንደሚያስችል አሜሪካዊው የፖለቲካል ኢኮኖሚ ተንታኝ ላውረስ ፊርማን ገለጹ የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው ጠናስጥል ተመልካቾቻችን ከኢትዮጵያ ቴሌቪዥን የሰዓቱን ዜና ነሆ መሰለ ገብሮት ነኝ የዜናውን ሰዓት ባለመ ጠበቃችን ይቅርታን ወደ መጀመሪያው ዜና አልፋለሁ አምስተኛው የአፍሪካ ሴት መሪዎች ጥምረት ፎረም የትውልዶች ትውቅ በኮንጎ ብራዛቪል የተካሄደ ነው በፎረሙ ፕሬዚደንት ሳሉልቅ ዘውዴ የቀድሞ የላይቤሪያ ፕሬዚደንት ኤለን ጆንሰን ሰርሊቭ የአፍሪካ ህብረት የሴቶች የሰላም ነጸታ ልዩ መልእክተኛ ኬኒታ ዳቡና ና የተለያዩ ዓለም አቀፍ ተቋማት ሴት መሪዎች እንዲሁም የኮንጎ ፕሬዚደንት ዳኒ ሶሶ ነጌሶ ተገኝተዋል ፕሬዚዳንት ሳሉቅ ዘውዴ በመድረኩል ባደረጉት ንግግር ራሷና ዓለም አቀፋዊ በሆኑ ምክንያቶች በብዙ ችግሮች ላለችው አጉር አፍሪካ የሴቶችና ወንዶች የጋራ ስራ ያስፈልጋል ብለዋል ለወጣት አመራሮች የልምድ ልውጥና የእውቀት ሽግር የማድረጉ ጉዳይ ወጣው ትውልድ የእኛን ስህተቶች እንዳይደግም የማድረግና የወደፊቷን አፍሪካ መፍጠር ነው ብለዋል የአፍሪካ ህብረት የምንፈልጋት አፍሪካ አጀንዳ 263 ግቦች በአህጉር አፍሪካ የፆታ ኩልነት ማረጋገጥ እንደ አውሊን ያሉ ጥምረቶች ትልቅ ሚና እንዳላቸውም ገልጸዋል የአፍሪካ ሴት መሪዎች ጥምረት እንደ ኤሮውያን አቆጣጠር በ2017 በአፍሪካ ህብረትና በተባበሩት መንግስታት ድርጅት የተቋቋመ ነው ኢትዮጵያን ጨምሮ በ33 የአፍሪካ ሀገራት ብሔራዊ ቅርንጫፎች አሉት የኢትዮጵያ ቅርንጫፍ ጥቅምት 2012 በፕሬዚደንት ሳሮቅ ዘውዴ በይፋ ተቋቁመዋል ጠቅላይ ሚኒስትር አብይ አህመድ በጅማ ዞን የተለያዩ የልማት ስራዎችን እየጎበኙ ነው ከጉብኝታቻቸው መካከል የቡና ተክል የልማት ትሩፋት ውጤቶች የአቮካዶ ምርታማነት የሩዝ ና የስንዴ ልማት ይገኙባቸዋል ጉብኝታቸውና ያስተላለፉት መልእክት ተካት እንመለስ ለምሳሌ እጅግ አስደሳች እና ተስፋ ሰጪ ቀን ነው ያየ ነው በጣም የሚያረኩ የሰው ልጅ የእጅ ስራ ና የአእምሮ ውጤቶች ናቸው ያው በሀገር ደረጃ እንደሚታወቀው የተለያዩ ኢኒሽቲቮች አሉን አንደኛው ቡና ነው ቡና በጅማ ዞን አሁን ያለው ወደ 530 ሄክታር በቡና ተሸፍኗል ከዚህ ውስጥ 50 ፐርሰንት ገደማው ባለፉት ሶስት ና አራት አመታት የተከል ናቸው የግሪ ሌጋሲ ውጤት ነው የቡናን ምርታማነት በአለም ደረጃ ካለንበት የሰባተኛ ደረጃ ከፍ እናደርጋለን ፕሮዳክቲቪቲን በጥፍ ይጨምራል ያልነው ጉዳይ ፕራክቲካሊ የሚታይ ሆኖ አግኝተነዋል ዛሬ ከኳሊቲ አንጻር ከብዛትም አንጻር ቡናን ደግሞ ከሌሎች ሴቴኮች ጋር ቀላቅሎ መጠቀም ላይ ያለው ጅማሮ በጣም ተስፋ ሰጪ ነው ቡና ራሱን በጥራት ማምረትና ለገበያ ማዋል ብቻ ደግሞ ሳይሆን የቡናን ተረፈ ምርት ወደ ከሰልነት መቀየር የቫሊዩ አዲሽኑ አግሮ ኢንዱስትሪ ላይ የተጀመረው ስራ በጣም በጣም ተስፋ ነው የአንድ እንጨት ከሰል የቡና እንጨት ከሰል አንድ አደለም ሽታውም አንድ ከጤና አንጻር ቡና ቡና ነው የማይበሉ ዛፎች በሚጨሱበት ሰዓት ያለው ኢምፓክት እና ለሰው ጤና የቡና አንድ ቴክኖሎጂ መሆኑ ብቻ ሳይሆን ከጤና ማንጻር ትርጉም አለ ነው ከቤትም አንጻር አሁን ያ ከሰል ተዘግቶ ያለ ቤት ውስጥ ሰው ራሱ የቡና ሽታነት ለዛም ስላለው ተጨማሪ ፋይዳ ያለው እና ከቡና አንጻር በጥራትም በብዛትም የተረፈ ምርት መጠቀም ላይም ያየው ነገር በጣም በጣም ተስፋ ነው መቀጠል ይኖርበታል ቡና ዶላር ስለሆነ ጅማ ላይ ምርት በደብል አደጋና በዛው ለከ አቅማችን ያድጋል ማለት ነው ሁለተኛ ከቡና ጋር እጅግ አስደሳች ያየ ነው የማር ቀፎ ዘመናዊ ማር ማስፋት ላይ ነው ቡና ከዚህ ቀደም የነበሩ እርሻዎች በተፈጥሮ ዛፍ አላቸው ጥላ ነገር ግን የንብ ቀፎ በርከት ያለ አታገኝም ቢገኝም ትራዲሽናል ነው የነበረው አሁን ዘመናዊ ቀፎ በጣም በስፋት ታይቷል የማሩ ጣም እንደቀመስ ነው እጅግ እጅግ ተስፋ ሰጪ ነው ኤክስፖርት ተጀምሯል ከዚሁ ጋር ተያይዞ በግሪን ሌጋሲ ማቀፍ ውስጥ የፍሩቶች ነው አቮካዶ አየን በጣም በሚያስደንቅ ጣም አናናስ አየን ብርቱካን አየን አፕል አየን ሙዝ የተለያየ ቫራይቲ ሳየን ነከፍሩት አንጻር እጅግ ተስፋ ስጪ ነገር እንዳለ አይቻለው አቮካዶ ዛሬ ለኤክስፖርት የተዘጋጀ ነው ያየነው ወደ አረብ ሀገር ኤክስፖርት ማድረግ ጀምረዋል ቡናም እንደሰማችሁት አርሶዶች ቀጥታ ኤክስፖርት ማድረግና ዶላር ማስገባት ጀምረዋል ይሄ ሁሉ ተስፋ ስጪ ነገር ነው ከቡና ከማር ከአቮካዶ ቀጥሎ በጣም ተስፋ ስጪ ጉዳይ ነገር ያየሁት የሌ ትሩፋት ነው በዚሁ አመት ጀምረው በጣም በስፋት ዶሮ ላይ የዶሮ ቃቅት ማባዛት ላይ እንቁላል ላይ ጅማሮ በጣም ተስፋስጪ ነው መብዛት አለበት መቀጠል አለበት ግን እጅግ ተስፋሰጪ ነገር ነው ያየሁት በጅማ ዞን ውስጥ እነዚህ የሌማ ትሩፋት የግሪን ሌጋሲ ኢኒሽቲቭ ፓኬጆች ናቸው በስንዴ እና በሩዝ ደግሞ የምንሰማው አስደማሚ ነገር ነው ስንዴ በጅማ ዞን በዚህ አመት በጅማ ዞን ብቻ ከ9 ሚሊዮን ኩንታል በላይ ስንዴ ሃርቨስት ያደርጋሉ ሩዝ 82 ሚሊዮን ኩንታል ነው ሀርቨስት የሚደረገው የዛይ ሶስት አመት ተኩል ሩዝ የሚባል አልነበረም ሩዝ የሚባል ጅማ ያቅም ሩዝ ሶስተኛ ዓመታችን ነው 8 ሚሊዮን ኩንታል ደርሰዋል። እና ሩዝ ላይ ደግሞ ያየውት በጣም ተፋሰጪ ነገር ጤፍ በሄክታር በጣም ውስን ምርት ነው ያለው 10 11 ከዚህ አልፍ ሩዝ ግን አንዳንድ ቦታ ላይ ኩንታል አግኝተዋል ባ ኩንታል አግኝተዋል 65 ኩንታል አግኝተዋል በአብሬጅ ከ40 ያገኛሉ በጥቅሉ ጅማ በሩዝ በስንዴ በቡና በተለያዩ ፍሩቶች በአቮካዶ በማር እንዲሁም በአርተፊሻል ኢንሲሚኔሽን በከብት ያየነው ስራ አደሩ ህይወት በከፍተኛ ደረጃ ለውጥ እያመጣ መሆኑ ያመላክታል አሁን ጅማ ላይ የሚታየው በገጠር ያሉ ስራዎች አይደለም ያን የገጠር ምርት ወደ ከተማ ለማውጣት የሚያስል ኢንፍራስትራክቸር ነው በከፍተኛ ደረጃ እጥረት ያለው መሰረተ ልማቶ ዝቅተኛ ስለሆነ ምርቱ ወደ ገበያ ለመሄድ ይቸገራል በገጠር ግን እንዳየኸው ነው በጣም ከፍተኛ የሆነ ምርት አለ ሰው በጣም ደስተኛ ነው የሚነገረውን ሀሳብ በደንብ ገዝቶ ተጋርቶ በእምነትና በድካም ነው የሚሰራው ለእኛም ትልቅ ተስፋ ሆኖናል የሚታሰቡ ጉዳዮች ማየት እንደሚነኩ የሰው ህይወት እንደሚቀይሩ ብልጽግና ማረጋገጥ እንደሚቻል አብዛኛውን አርሶ አደርና ልጆቹን መቀየር ከተቻለ ከተሜውን ግራጅዋሊ ላይፉን መቀነት ማስተካከል እንደሚቻል ተስፋ ይሰጣል እንግዲህ እዚህ ላይ ያለው ስራ በጣም ወሳኝ የሚሆነው ከ10 በኋላ ከሀያ 20 በኋላ አብዛኛው ሰው ከተሜ እየሆነ ይሄዳል ሰው ከተሜ እየሆነ ሲሄድ የሰርቪስ ኢንዱስትሪው አብዛኛውን ሼር ይወስዳል ግብርና ላይ አስተማሚ በሆነ ደረጃ ዜጎቻችን ለማብላት ከዛም አልፎ ሽጠን የውጭ ምንዛይ ለማግኘት ካልሰራን በስተቀረ በጣም ሰፊ መሬት ነው ያለን አልታረሰም መሬታችን እና ከንቱ ነው የሚቀረው አሁን ጅማን እንደሰማችሁት በዘንድሮ ብቻ እስካሁን ከነበረው ከ350 ሺህ ገደማ ሄክታር 200 ሺህ በላይ ጨምረዋል ዘንድሮ ብቻ ያልታረሰ አዲስ መሬት ጨምረዋል ማደግ አለበት ይሄ ራሱ ደግሞ አንዱ መሬት አሁን ይሄ ሩዝ ሲነሳ በጣም ጨፌ ነው አሁን እንደምታዩት ረግረግ ነው ይሄ ሩዝ ሲነሳ እዚህ ጋር ደግሞ ስንዴ የበጋ ስንዴ ይቀጥላል ማለት ነው ይሄው መሬት ሁለት የሶስት የና ምርትበታለን ያልታረሰ መሬት ደግሞ እናሰፋለን በዚህ አካሄድ ምርትና ምርታማነት እየሰፋ አባነሽ ላይ ጀመር ነው ጉዳይ ትምህርት ላይ የተጀመሩ ስራዎች መስመር ይያዙ ሲሄዱ ዜጎቻችን የሚበሉ የሚማሩ ሰክነው የሚያስቡ ነገን በርቀት ማየት የሚችሉ እየሆኑ ሲሄዱ የበለጸገች ኢትዮጵያን የማየት ለማችን ምንም ጥርጥር የለው የሚሳካ እውንም ይሆን መሆኑን ያመላክታል። ከዚያ ውጭ ጅማ በጣም በጣም ውባገር ነው በጣም በጣም ግሪን ነው ቀኑ ሙሉ በነበረን እንቅስቃሴም ብዛም ድካም የለም ሰው በጣም በፍቅር የተሞላ አካባቢ ነው እና ከፍቅሩ ተቋርሰን ከምግቡ በልተን ካየነው ነገር ሁሉ ደስታና ኤነርጂ አግኝተን ውሏችን ግን እጅግ የተሳካ ያማረ ነበር ለጅማ ከባቢ ህዝብ በሙሉ ለጅማ ዞን ህዝብ ላሳዩን ፍቅር ለነበራቸው ትጋት በስራ ላሳዩት ውጤት ሁሉ ላቅ ያለምስጋና ማቅረብ እፈልጋለሁ ጅማ ያው እንደ የአማረችና የተዋበች እንድትሆን ምኞታችን የላቀ ነው ሁሉም ኢትዮጵያ በዚሁ መንገድ እየሰራ እየተለ ወጠ ያማረች ማረች በለጸገች የተሻለች ኢትዮጵያ ለማየት ያብቃን ያበቃናል አስባለሁ አመሰግናለሁ በተጨማሪም ጠቅላይ ሚኒስትር አብይ አህመድ በጅማ ዞን ያካሄዱት የልማት ስራዎች ጉብኝት ምን እንደሚመስል ደግሞ ተካተን እንመለስ ያ ንግድ ባንክ ለመላው የክርስትና እምነት ተከታዮች እንኳን ለምስቀል በዓል አደረሳችሁ ያለ በደንበኞቹ ፍላጎት መሰረት የሚያቀርባቸውን አይነተ ብዙ የቁጠባ አገልግሎቶች እንድትጠቀሙ ይጋብዛል ባንካችን ለአንስቶች የሴቶች የቁጠባ ሂሳብን ለተማሪዎች የትምህርት የቁጠባ ሂሳብን ለበዓላት ወጪዎች የበዓል የቁጠባ ሂሳብን ለልጆች ታዳጊ ቁጠባ ና የወጣቶች የቁጠባ ሂሳቦችን አነስተኛ እለታዊ ገቢ ለሚያገኙ አታሪዎች ሙዳይ የቁጠባ ሂሳብን ለአረጋውያን ጋሻ የቁጠባ ሂሳብን ለጋብቻ ዝግጅት ና ለሌሎች ጉዳዮችም ልዩ ልዩ የቁጠባ ሂሳቦችን አቅርቦላቸዋል መልካም በዓል የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ተመልካቾቻችን ዜናዎቻችን ይቀጥላሉ የኮሻ የውሃ ኃይል ማመንጫ ግድብ ግንባታ 61 በመቶ መድረሱን መንግስት አስታወቀ የኦሞ ወንዝን ተንተርሶ እየተገነባ ያለው የኮሻ የውሃ ኃይል ማመንጫ አ08መቶ ሜጋዋት ኤሌክትሪክ ኃይል የማመንጨት አቅም ያለው ሲሆን የፕሮጀክቱ ጠቃላላዎች 24 ቢሊየን ዩሮ መሆኑ ተነግረዋል የኮሻ የውሃ ኃይል ማመንጫ ፕሮጀክት ምክትል ስራ አስኪያጅ ኢንጂነር አባይነ ጌትነት ግድቡ ስድስት ዩኒቶች የሚኖሩ ሲሆን እያንዳንዳቸው 300 ሜጋዋት የማመንጨት አቅም ይኖራቸዋል ብለዋል የማመንጨት ቤቱ ግንባታም 52 በመቶ ደርሷል ብለዋል ግድቡ 201 ሜትር ቁመት እንደሚኖር የገለጹት ኢንጂነር አባይነ 130 ኪሎ ሜትር የሚንጣለል ሰው ሰራሽ ሀይቅ የሚኖረው ግድቡ 6.5 ቢሊዮን ኪዩቢክ ሜትር ውሃ ይዛልም ብለዋል ጠቃላ ሰው ሰራሽ ሀይቁ 200 ስኩዌር ኪሎ ሜትር ይሸፍናልም ነው ያሉት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ የኮሻ የውሀይል መመንጫ ግድብ ግንባታ ለስነ ምዳ ተስማሚ ነው ያሉ ሲሆን ግዙፍ ሀገራዊ የልማት ፕሮጀክቶችን የቱሪዝም መስብ እንዲሆኑ አስተሳስሮ እየተሰራ መሆኑን ተናግረዋል በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ኃላፊ አቶ መጎስ መኮንን እዚህ ስቱዲዮችን ጋብዘናቸዋል እንደሁን መጡ እንግዲህ የኮይሻ ኃይል ማመንጫ ግድብ እየተፋጠነ መሆኑና ና 61 በመቶ መድረሱን መንግስት እያስታወቀ ይገኛል ና እንደው የዚህ የኮይሻ ኃይል ማመንጫ ግድብ ግንባታ እንደው የኃይል ፍላጎታችንን ከማሟለት አንጻር ምን አንድምት አይኖረዋል ምን ፋይዳ አይኖረዋል ፋይዳውን ከመግለጽ በፊት ምናልባት ኮይሻ ያለፈበትን የተወሰነ ነገር ባነሳ ከተወሰኑ ከአንድ ከሶስት አራት አመት በፊት በተለይ ደግሞ የለውጥ ሁኔታው በዚህ ሀገር ላይ ከመምጣቱ በፊት ኮይሻ ኦልሞስት የቆመ ፕሮጀክት ነበር ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብ መንግስት በወሰዳቸው በተለይ ደግሞ ከዚህ ከሀገር በቀል የኢኮኖሚ ማሻሻያ ሪፎርሙ ጋር ተያይዞ በርካታ ለውጦች የተመዘገቡበትና ና እንደገና የአንሰራራ ፕሮጀክት ብለን ልንወስደው የምንችል ነው ምክንያቱም ክፍያውን እንኳን የተሰራበትን መክፈል የማይችልበት ደረጃ ላይ የደረሰ ፕሮጀክት ነበር ያ ፕሮጀክት እንግዲህ መንግስት በወሰደው እርምጃ የውጭ ምንዛሪ የሚጠይቅ እንደመሆኑ መጠን ወደ ግማሽ ቢሊየን ዩሮ አካባቢ የሚጠጋ ክፍያ ተፈጽሞ ፕሮጀክቱ አንሰራርቶ አሁን እንደተጠቀሰ ወደ 61 በመቶ ላይ ደርሷል ይሄ ፕሮጀክት 1800 ሜጋዋት የማመንጨት አቅም አለው ስናየው እንግዲህ ከጊቤ 3 አሁን ጊቤ 3 በአማካይ ስናየው የሀገሪቱን ወደ 40 በመቶ አካባቢ የሚሆነውን የኃይል አቅርቦት የሚሸፍን ነው ስለዚህ ከዚህ 40 በመቶ የኃይል አቅርቦት ሽፋን ካለው ሀገራዊ የሀይል ማመንጫችን ጋር ኦልሞስት ተቀራራቢ ነው ያኛው መቶ ሰባ ነው ይሄኛው ደግሞ እየመጣ ያለው መቶ ነው ተቀራራቢ ናቸው ስለዚህ እንደ ሀገር ከፍተኛ የሆነ ሀይል እየመጣ መሆኑን ያሳያል ፍላጎቶቻችንን በምናይበት ጊዜ በአማካይ ከ10 በመቶ ያላነሰ አመታዊ ፍላጎት አለ እያደገ የሚሄድ ፍላጎት ነው ይህንን ፍላጎት በከፍተኛ ሁኔታ የማሟላት አቅም ይኖረዋል ማለት ነው ይሄ ብቻ ሳይሆን የታላቁ የኢትዮጵያ ህዳሴ ግድብም ተጨማሪ ዩኒቶች ደግሞ ዘንድሮ ወደ አምስት ዩኒቶች ስራ ይጀምራሉ ተብሎ ለዛ ዝግጅት እየተደረገ ነው እነዚህ ሊመጣ የሚችለውን እንደ ሀገር ኢኮኖሚ የሚፈልገውን ኤነርጂ በማሟላት ኢኮኖሚውን እንዲንቀሳቀስ በማድረግ ከፍተኛ አስተዋጽኦ ይኖራቸዋል ተብሎ ነው የሚታመነው ጥሩ አሁን በተለይ እንደዚህ አይነት ግንባታ በሚኖርበት ሰዓት የተለያዩ ጥቅሞች ይገኛሉ እንግዲህ ምናልባት በዚህ በኮይሻ የውሀይል ማመንጫ ግድብ ግንባታ ሂደት ውስጥ እንደ ለአካባቢው ማህበረሰብ የጠቀመው የልማት ዘርፋለ ወይ ምን ያህል ጠቅሞታል ማህበረሰቡ ከ ከአካባቢው ማህበረሰብ በጣም የተሳሰረ ፕሮጀክት ብለን ልንወስድ የምንችል ነው ምናልባት ምስሉ ላይ ታይቶ ይሁን አይሁን እርግጠኛ አደለውም ነገር ግን ግድቡ ከሚሰራበት በተወሰነ ርቀት ላይ አንድ ድልድይ አለ እንደ ማሳያ ለማንሳት ነው ይሄ ድልድይ የጎፋና የኮንታ አካባቢዎችን ዞኖችን አሁን ልዩ ወረዳ የነበረው ወደ ዞን አድጓል ኮንታ የኮይሻ ከተማ የኮይሻ ወረዳ ና የመለኮዛ ወረዳ ሁለት የተለያዩ ወረዳዎች ናቸው ከሆንዙ በወዲያ ና በወዲ ያሉ በዚህ አካባቢ ያሉ የህብረተሰብ ክፍሎች የኦመ ወንዝ ካልቀነሰ በስተቀር ለመሻገር የነበራቸው ድል እጅግ በጣም አነስተኛ ነበርክረምት ሲሆን ይሞላል በጋም ላይ ቶሎ የማይቀንስበት ጊዜ ስለሚኖር ለመሻገር በጣም ይቸገሩ ነበር ስለዚህ አንድ ሰው በሰላም መሻገሩን ለማሳየት ወንዙን በዋና አቋርጦ ከሄደ በኋላ ችቦ ለኩሶ በክብሪት ማለፉን በሰላም ማለፉን የሚያሳይበት ነበር ስለዚህ ብዙ ሰው ህይወቱን የሚያጣበት ወንዝ ነበር ማለት ነው ያ ድልድይ በፕሮጀክቱ ምክንያት ድልድዩ ከተገነባ በኋላ የሁለቱ አካባቢ የመለኮዛ ና ኮይሻ አካባቢ ሰዎች ያለምንም ምንም ችግር መሻገር ችለዋል ማለት ነው በፕሮጀክቱ ይሄ እንግዲህ አንደኛው ነው ሌላ ጥርጊያ መንገዶች ተሰርተዋል ትምህርት ቤቶች ተሰርተዋል በርካታ ማህበራዊ አገልግሎት መስጫ ተቋማት ተገንብተዋል ይሄ ለአካባቢው ማህበረሰብ ፕሮጀክቱ ያመጣው እድል ነው ከዛ በተጨማሪ እንግዲህ ወደ አምስት አካባቢ የሚደርሱ ሰዎች ቋሚና ጊዜያዊ የስራ እድል ተፈጥሮላቸዋል በፕሮጀክቱ ይሄ ወጣቶችን በተለይ የስራ እድል እንዲያገኙ በማድረግ ና አንዳንዶቹም እንግዲህ ፕሮጀክቱ ከተጠናቀቀ በኋላ ክሎታቸውን አሳድገው ፕሮጀክቱ ላይ ሊቀሩ የሚችሉበት ሊሰሩ የሚችሉበት እድል ይኖራል ማለት ነው ስለዚህ በርካታ ጥቅሞች ነው የሚኖሩት ፕሮጀክቱ አሁን አንድ ጥያቄ መጨረሻ ልናጠቃልላን በአንድ ጥያቄ አሁን በተለይ እነዚህ ግዙፍ ሀገራዊ ልማት ፕሮጀክቶችን የቱሪዝም መስህብ እንዲሆኑ አስታስሮ እየሰራ መሆኑ መንግስት እያስታወቀ ነው ቅድም ሚኒስትር ደቷም በዜናው ላይ ተናግረዋል ና ምናልባት የዜ ጉዳይ የቱሪዝም መዳረሻ እንዲሆን ከማድረግ አንጻር እንዴት ነው የሚታየው እንግዲህ አሁን የሀይል ማመንጫ ፕሮጀክቶች እና ሀይል ማመንጫዎች በራሱ ያሉበትን አካባቢ የቱሪስት ማዕከል ማድረግ ቅርብ ጊዜ ላይ ነው እየታሰበ የመጣው ከዚህ በፊት የነበሩ የሀይል ማመንጫዎቻችን አንድም ማመንጫ ከቱሪዝም እንቅስቃሴ ጋር የተያያዘ የለም ሌሎች ሀገራት ጋር ስናይ የሚጎበኙ የሀይል ማመንጫዎች አሉ ትልልቅ የሀይል ማመንጫዎች እኛ ጋር አሁን እየመጡ ያሉት የታላቁ የኢትዮጵያ ህዳሴ ግድብንም ብናይ የኮይሻንም ብናይ ለቱሪዝም እንቅስቃሴ ከፍተኛ የሆነ መስህብ የሆኑ አካባቢዎች ናቸው በተለይ ደግሞ ኮይሻን ስናይ ብዙ ጥረት ሳይደረግበት አካባቢው በራሱ በተፈጥሮ የለማ አካባቢው በጣም የሚስብ ይሄ ማህበራዊ ሴቱም ራሱ የቱሪስት መስብ ሆኖ ሊያገለግል የሚችል ነው ስለዚህ ሁለቱን አንድ ላይ የማስተሳሰር አጠገቡ ከተገነባው የጨበራ ጩርጩራ ሀይቅ እንትን ከፓርኩ ጋር የተያያዘውን እና የኮይሻን በገበታ ለሀገር የለማውን ፕሮጀክት ስናየው ዛሬ ላይ ሆነን ነገ ላይ በእርግጠኝነት ያን አካባቢ በጣም ብዙ ሰዎች ሊያዩት እንደሚችሉ እናስባለን ምክንያቱም ፕሮጀክቱ አለ እንትኑ አለ ፓርኩ አለ ስለዚህ አካባቢው በጣም የለማ ነው የሚሆነው የመሳብ ቱሪስትን የመሳብ እድሉም ከፍተኛ ነው ይመጣል ታላቁ የኢትዮጵያ ዳሴ ግድብ ጋም ስንሄድ እንግዲህ አሁን ላይ እያሰብንበት እንድንቆይ የሚያደርግ ይመስለኛል የዚህ በኮይሻ አካባቢ የተጀመረው እንቅስቃሴ በታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክቱ ውሃ በሚተኛበት ኤሪያ ላይ እንደዚሁ አይነት ስራዎችን አስቦ ነገ የቱሪስት መስብ ማድረግ የስራ እድል መፍጠሪያ ማድረግ ትልቅ እድል የሚሆንበት ነገር ስላለ እሱ ላይ መስራት እንደሚያስፈልግ አመላካች ነው ብለን እንወስ ስለዚህ ኮይሻ የሀይል ፍላጎትን ከማሟላት አንጻር የቱሪዝም መዳረሻ ይሆናል ነው በእርግጠኝነት መናገር ይቻላል

የጎመን ዘመን አልፎ የገንፎ ዘመን ሲገባ እንቅፋት ከመንገድ ይወገድ በረከት ቤቶ ይግባ ቡቃያው ፕሩክ ይሁን ከአመት ዓመት ሚታፈስ ሌማቱም ሞልቶ ይትረፍ ትውልድ ከጆ ይጉረስ አዲስ ተስፋ ሲያቆጠቆጥ ምድር በአዴ ስትሸለም በስኬት ጠመዝማዛ ጉዞ ጉልበት በዳገት ቢደክም የጎበዞች ሀያል ጉልበት የተስፈኞች ቅም ዘመን ተሻጋሪ እጃችን ዛሬም ለትጓን አይነጥፍነው የኢትዮጵያ ልማት ባንክ የልማት አጋሩ ለሰራዊቱና ለቋሚ ሲቪ ሰራተኞች የጋራ መኖሪያ ቤቶች ግንባታ የመስረድ ድንጋይ ተቀመጠ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ና የጦር ኃይሎች ጠቅላይ ታማዦር ሹንፊልድ ማርሻ ብርሃኑ ጁላ ለሰራዊቱ የጋራ መኖሪያ ቤት ግንባታ መስረት ድንጋይ አስቀምጠዋል የመከላከያ ሰራዊት ፋውንዴሽን በንፋስ ስልክ ላፍቶ ክፍለ ከተማ በ26673 ካሬ ሜትር ላይ ለ1 አባወራ የሚተላለፍ የጋራ መኖሪያ ቤቶችን የሚገነባ መሆኑን ገልጿል የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሜ በጋዴ ጀነራል ደረጃ ምርጋሳ እንዳሉት። ለመከላከያ ሰራዊት ደረጃውን የጠበቀ የጋራ መኖሪያ ቤት ለመገንባት የዲዛይን ስራዊት ጥናቆ ግንባታውም በያዝነው ዓመት ይጀመራል የጋራ መኖሪያ ቤት ብሎኮቹ ከ16 18 የሚደርሱ ናቸው አንድ ብኖ ከስከ 12 ፎቅ የሚደርስ ባለ አንድ እና ባለ ሁለት ባለ ሶስት መኝታ ቤቶችን የያዘ ነው የሰራዊቱ አመራሮች በቃልቲ ክፍለ ከተማ በቁጥር አንድ ና ሁለት ሳይቶች የተገነቡ የጋራ መኖሪያ ቤቶችን መጎሚታቸውንም የከመከላከያ ሰራዊት ያገኝ ነው መረጃ አመላክቷል ይህ በእንዲህ እንዳለ በመከላከያ ትምህርትና ስልጠና ዋና መምሪያ የውጊያ ምህንድስና ኮሌጅ በተዋጊ መሀንዲስ አመራርነትና በተዋጊ መሀንዲስ መሰረታዊ ሙያ ስልጥናቸውን ሰልጣኞች አስመረቀ የውጊያ መንድስና ኮሌጅ ዋና አዛጅ ኮሎኔል ኪታባ ሂነር ሰሙ ኮሌጁ የሰራዊቱን የመፈጸም አቅም ለማሳደግ እየሰራ ነው ብለዋል ተመራቂዎቹ በተዋጊ መሐንዲስነት አመራርንና በተዋጊ መሀንዲስ መሰረታዊ ሙያ የሰለጠኑ መሆናቸውንም ገልጸዋል ሰልጣኞቹ በኮሌጁ አራት ወር ቆይታቸው የክፍል ውስጥና በተግባር የታገ ስልጠናዎችን አብራር አብራርተዋል የመከላከያ ሰራዊት የትምህርትና ስልጠና ዋና መምሪያ ኃላፊ ለትናት ጀነራል ኢመር መኮንን ሰልጣኞች ጠለባቸውን ኃላፊነት በበቃል ሊወጡ እንደሚገባ አሳስበዋል በመከላከያ ትምህርትና ስልጠና ዋና መምሪያ የውጊያ ምህንድስና ኮሌጅ በ934 ዓ ም የተቋቋመ ሲሆን በአምስት የትምህርት መስኮች የተለያዩ ስልጠናዎችን እንደሚሰጥ ይታወቃል በሀገሪቱ የተሰሩ ካሉ ግዙፍ ፕሮጀክቶች ውስጥ ግንባር ቀደም እንደሆነ የተነገረለት የገዳ ልዩ የኢኮኖሚ ዞን ፕሮጀክትን ስኬታማ ለማድረግ የሀገር ውስጥ ሎጂስቲክስን ማጠናከር እንደሚገባ ተገለጸ የገዳ ልዩ የኢኮኖሚ ዞኑን የሎጂስቲክስ ዘርፍ ማሳለጥ በሚቻልባቸው አማራጮች ላይ ከባለድርሻዎች ጋር ምክክር ተደርገዋል የልዩ የኢኮኖሚ ዞን ፕሮጀክቱ ለማሳካት የመንግስትና የግል የሎጂስቲክስ አገልግሎት ሰጪዎች በጥመር ሊሰሩ እንደሚገባ በመድረኩ ተነስቷል በኢትዮጵያ የመጀመሪያ የሆነው ገዳ ልዩ የኢኮኖሚ ዞን በሞጆ ና ዳማ ከተሞች መካከል በ24000 ሄክታር መሬት ላይ የሚያርፍ ግዙፍ የኢንዱስትሪ ዞን ነው በሀገሪቱ ከለውጡ በኋላ እየሰሩ ካሉ ግዙፍ ፕሮጀክቶች ውስጥ አንዱ የሆነው የኢኮኖሚ ዞኑ ነጻ የንግድ ቀጠና የኢንዱስትሪ ፓርኮች የንግድ ተቋማት የሎጂስቲክስ ማዕከላት ትምህርት ቤትና የመኖሪያ መንደርን ያካትተ ነው በሀገር ውስጥ ካለው የሎጂስቲክስ እጥረት አንጻር ነጻ የገበያ ማዕከል ለመገንባት የሚያስፈልጉ ቅድመ ሁኔታዎችንና የሎጂስቲክስ አገልግሎት ለማሳለጥ በሚያስችሉ አማራጮች ላይ ከአለም ባንክ ጋር በመቀናጀት ጥናት መሰራቱም ተመላክቷል ከ190 ፕሮፌሽናልስ በላይ በተለያየ ዲሲፕሊን የተሳተፉበት ጥናት ነው የተካሄደው ይሄ ጥናት በእያንዳንዱ ሴክተር ልማቱ ለ40 ዓመት ነው እኛስበን የሰራ ነው 40 ዓመት እኛ የምናስበው በአርባ 40 ዓመት ውስጥ ማክሲመም ማልማት የሚገባንን 24 ሄክታር እናለማለን ነው እንጂ ለአገርና ለህዝባችን ግን ከመቶ ዓመት በላይ ነው አገልግሎት እንዲሰጥ የምናስበው ስለዚህ በዚህ መልክ የሀገርን ሪሶርስ በሙሉ ሊወስድ የሚችል ነገር በጥልቀት ጥናት ሳይጠና ወደ ስራ ይገባበታል ብሎ ማሰብ አይቻልም ፕሮጀክቱ በስራ ድል ፈጠራ የውጭ ምንዛሬን በማስገኘትና የቴክኖሎጂ ሽግርን በመፍጠር ረገድ ካለው ፋይዳ አንጻር ልዩ የህግ ማዕቀፍ መዘጋጀቱም ተገልጿዋል ለአገር አስፈላጊ የሆኑ አራት ነገሮች ስለሚያመጣ ነው አንደኛ በጣም በሚሊዮን የሚቆጠር የስራ ዕድል ያመጣል አንድ ይሄ ነው ሁለተኛ ከፍተኛ ያለብንን የሃርድ ከረንሲ ጥረት ክሪቲካሊ ይቀርፋል ይሄ ሀገር ሶስተኛ የቴክኖሎጂ ትራንስፈር ያመጣል ይሄ ቦታ ማለት ነው እንደዚህ አይነት ነገሮችን ክሪቲካሊ ለአገር የሚያመጣቸው ኢምፓክቶች ትልቅ ስለሆኑ እዛች ውስጥ ብቻ የምትደነገግ እዛ 24 ሺህ ሄክታር ውስጥ የምትሰራ ስፔሻል የሆነች ህግ በፌዴራል ደረጃ ጸድቆ አሁን እየተወሰነ ነው ያለው ኢኮኖሚ የሚሳለጥበት ማንኛውም ስርዓት ማንኛውም እዛ ውስጥ የሚደረጉ ቢዝነስ አክሽኖች በሙሉ የሚወሰዱት በተለይ የህግና ስርዓትና ደንብ ነው ፕሮጀክቱን ሙሉ ሙሉ ለማጠናቀቅ አርባ ዓመት እንደሚወስድ የተገለጸ ሲሆን የግንባታ ሂደቱ በአራት ምዕራፎች ይከናወናል ተብለዋል የገበታ ለሀገር ፕሮጀክቶች ቀደም ሲል ትኩረት ሳይሰጣቸው ለነበሩ ምቅ የቱሪዝም ሀብት የሚገኝባቸው ስፍራዎች ጎልተው እንዲወጡና እንዲለሙ እድል ፈጥሯል ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ሰላማዊ አገለጹ በዚህም ለበርካታ ወጣቶችና ሌሎች የርዕሰ ክፍሎች የስራ ድል ፈጥሯልም ብለዋል የጨበራ ጭብጭራ ፓርክና በስፍራው የሚገኙ የተለያዩ ቱሪስት መስህቦች ና የመሠረተ ልማት ግንባታ ስራዎች በጋዜጠኞች ቡድን ተጎብኝተዋል በጨበራ ጭብጭራ ፓርክ በግልና በመንግስት እየተገነቡ ያሉ የቱሪዝም መሰረተ ልማቶች ለዘርፉ እድገት ትልቅ አስተዋጽኦ ይኖራቸዋልም ብለዋል ሚኒስትር የኮንታ ዞን አስተዳዳሪ አቶ ነጋ በራ በኩላቸው። ዞኑ የተፈጥሮ ሰው ሰራሽ ቅርስ ባለቤት ቢሆንም ባለፉት አመታት ትኩረት ተነፍጎት በመቆየቱ ከዘርፉ ጥቅም ማግኘት አልተቻለም ብለዋል ከዚህ በፊት ምንም አይነት የቱሪስት ፍሰት ያልነበረ ሲሆን አሁን ላይ በጠቅላይ ሚኒስትር አብይ አህመድ በታቀደው ገበታ ለሀገር ፕሮጀክት አካባቢው በመታቀፉ ህብረተሰቡ ትልቅ ተስፋ ሰንቋል ነው ያሉት ቀደም ሲል አካባቢው በሚዲያ ባለሙያዎች የመጎብኘት እድል እንዳላገኝ የገለጹት ኃላፊው ጉብኝቱ አካባቢው በዘርፉ ያለውን እምቅ አቅም በማሳየት የሀገር ውስጥ ጎብኚዎችን ለማነቃቃት ከፍተኛ ፋይዳ እንደሚኖሩ ተናግረዋል ዞኑ የተለያዩ የሚዳሰሱና የማይዳሱ ቅርሶች ባለቤት መሆኑን ገልጸው ከገበታ ለሀገር ፕሮጀክቶች አንዱ በሆነው ይህ ስፍራ ያሉን የተፈጥሮ ሀብቶች ወደ ልማት መቀየር እንደሚቻል ማሳያ እንደሆነን ጠቁመዋል እስካሁን በተደረገ ጥናት በፓርኩ ከአርባ በላይ ትልቅና መካከለኛ ጥቤ ድንስሳት በቀር የአፍሪካ ዞኖች ጎሾች ጉማሬዎች አንበሳ እንዲሁም ብርቅዬ የዋፍና የአሳ ዝርያዎች ዎች ፏፏቴዎች ዋሻዎችና ሌሎችም የተፈጥሮ ሀብቶች እንደሚገኙ ይታወቃል በተመሳሳይ ዜና የመንግስት ኮሚኒኬሽን አገልግሎት ከቱሪዝም ሚኒስቴር ጋር በመተባበር በቱሪዝም እምቅ አቅም በታደለው የደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን የሚዲያዎች ጉብኝት በዛሬ ውለት አካሄደ ጉብኝቱ የቱሪዝም ሳምንትን ምክንያት በማድረግ እየተካሄደ ነው የዳውሮ ሙዚየም ምልከታ የተደረገ ሲሆን ሙዚየሙ የያዛቸው ጥንታዊ ቅርሶች ና ባህላዊ መገልጋዮችን በተመለከተ በዞኑ አስተዳደርና ባህልና ቱሪዝም ቢሮ ለጎብኚዎቹ ገለጻ ተደርገዋል የዳውሮ ዞን ዋና አስተዳዳሪ ደስታ ደምሴ በገብታ ለሀገር የተገነባው የሀላ ኬላ ሪዞርት የዞኑን ገጽታና የቱሪዝም ፍሰቱን የቀየረ ነው ብለዋል አካባቢው አመቱን ሙሉ ዝናቡን የሚያገኝ ነው ያሉት ዋና አስተዳዳሪው ለሁሉም አይነት የሰብል ምርትና እንስሳት እርባታ የተመቸ ነው ብለዋል በዞኑ ወደሚጎበኙ ስፍራዎች የመንገድ መሰረተ ልማት ችግር ለአካባቢው ማህበራዊ ኢኮኖሚ እንቅስቃሴ ፈታኝ እየሆነ ስለሆነ የክልሉ መንግስትም ሆነ የፌዴራል መንግስት ትኩረት እንዲሰጡ ጠይቀዋል የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ሰላማዊ ካሳ አካባቢው የያዘውን ጸጋ ለይቶ መስራት እንደሚገባ ጠቁመዋል ዳውሮ ዞን በአለም አቀፍ ደረጃ ሊታወቁ የሚገባቸው ተፈጥሯዊና ሰው ሰራሽ ሀብቶች ባለቤትም ነው ብለዋል የውጩ ዜና ኢትዮጵያና ግብጽ ብሪክስን መቀላቀላቸው የሀገራቱን ኢኮኖሚ ከማሳደጉን ባሻገር የአፍሪካ ሀገራት ዘላቂና አስተማማኝ የምጣኔ ሀብት እድገት እንዲኖራቸው እንደሚያስችል አሜሪካዊ የፖለቲካል ኢኮኖሚያዊ ተንታኝ ላውረስ ፊርማን ገለጹ የሀገራቱ በብሪክስ ውስጥ መዝለቅ የአፍሪካን አለም አቀፍ ውክልና እንደሚያስጠብቅም ያላቸውን እምነት ተንታኙ ገልጸዋል ሰለሞን አይለየሱስ ትምታኔውን በደቡብ አፍሪካ ጆሃንስበርግ በቅርቡ በተደረገው 15ኛው የብሪክስ ጉባኤ ቡድኑን ከመሠረቱት አምስት ሀገራት በተጨማሪም ከተለያዩ ሀጉራት የተውጣጡ ስድስት ሀገራት ቡድኑን እንዲቀላቀሉ መወሰኑ ይታወሳል ከነኝ መካከል በአፍሪቃ ሀጉር ኢትዮጵያና ግብፅ ይገኙበታል የነ ሀገራትን መቀላቀል አስመልክቶ ከኢትዮጵያን ሄራርድ ጋር ቆይታ ያደረጉት አሜሪካዊ የፖለቲካ ኢኮኖሚ ተንታኝ ላውረንስ ፍሪማን በአፍሪቃ ሀጉር ግዙፉን የህዝብ ቁጥርና አምራቹን የሰው ኃይል የያዙት አዲስ አበባና ካይሮ ፊት ለፊት መጥተው ብሪክስን መቀላቀላቸው አህጉሩን ወደ አስተማማኝና ዘላቂ የኢኮኖሚ እድገት እንደሚያሸጋግሩት እምነታቸውን ገልጸዋል በምስራቅ አፍሪቃ በፈጣን የኢኮኖሚ እድገት ላይ የምትገኘው ኢትዮጵያ በአፍሪቃ አህጉር ቀዳሚውን ግድብ እያጠናቀቀች መምጣቷ ከግድቡ የሚገኘው የኤሌክትሪክ ኃይል የቱሪዝም መስህብ የኢንዱስትሪዎች ማበብ ና እሱን ተከትሎ የሚመጠው ሁለንተና የቱር ርፋት ለምስራቅ አፍሪካ ሀገራት ለታችኛው ተፋሰስ የአባይ ውሃ ተጋሪ ሀገራትና የመፃዩ የአፍሪቃ ሀጉር የምጣኔ ሀብት መመንደግ ሲታሰብ ኢትዮጵያ የብሪክስ አባል መሆኗ የሀጉሩን ተስፋ እንደሚያለመልም በሰጡት ቃለ አስፍረዋል የግብፅ ሀገራዊ ጥቅል ምርት የኢኮኖሚ እድገት ማስመዝገብ የጀመረው የአባይን ውሃ መጠቀም ከጀመረች ወዲህ ስለመሆኑ ያወሱት አሜሪካዊ የፖለቲካ ኢኮኖሚ ተንታኝ ላውረንስ ፍሪማን ካይሮ የአባይ ውሃ በፈጠረላት አቅም ከማብለያ ጣቢያ ግንባታ እስከ ግዙፍ አምራች ኢንዳስትሪዎች ማበብ እየተሸጋገረች መምጣቷ በብሪክስ አባል ሀገራት መካከል ሊኖር የሚችለውን የንግድ የኢንቨስትመንት የመሰረተ ልማት ና ሁለንተናይ ግንኙነት የበለጠ ከፍ እንደሚያደርገውና አቅጣጫ ቀያሪ የኢኮኖሚ እድገት በአፍሪቃ ሀጉር እንዲመዘገብ ትልቅ ጉልበትና አቅም እንደሚፈጥሩ በዚሁ ቃለ ምልልሳቸው አስፍረዋል ይህ ብቻም አይደለም ይላሉኝ ይሁ ተንታኝ በሀጉር ውስጥ የሚገኙት ባለፈጣን ኢኮኖሚ አስመዝጋቢ ሀገራት ኢትዮጵያ ደቡብ አፍሪቃ እና ግብፅ ግዙፉን የብሪክስ ዲቨሎፕመንት ባንክ ከተቀረው የአፍሪቃ ሀጉር ሀገራት ጋር በፍጥነት በማስተሳሰር የልማት ብድሮች እንዲመቻቹ በማድረግ የሀጉሩን አለም አቀፍ የፋይናንስ ተቋማት ውክልና በማስጠበቅና አፍሪቃ ህጉር በዓለም አቀፍ መድረኮች የሚኖራትን ተሰሚነትና ተደማጭነት በማጉላት ረገድም በብሪክስ ስብስብ ውስጥ የሚኖራቸው ሚና ከፍተኛ እንደሆነም ያላቸውን እምነት ያትታሉ በተለይም ምዕራባውያን በአፍሪቃ ህጉር የሚያደርጉትን ያልተገባ ጣልቃ ግብነት ደርዝ በማስያዝ ኢትዮጵያ የአፍሪቃ ህብረት መስራች እንደመሆኗ መጠን ግብፅና ደቡብ አፍሪቃ ደግሞ ከሌሎች የሀጉሩ ሀገራት ጋር በመተባበር የቡድኑን ዘላቂ የልማት ግቦችን በአህጉሩ ስር እንዲሰዱ ተባብሮ በመስራት ረገድም ሶስቱ ሀገራት ለውጥ እንደሚያመጡ ያላቸውን እምነት በአጽንኦት ገልጿል ተንታኙም የምዕራብ አውሮፓ ሀገራትና አሜሪካ የሚዘውሩት ሉላዊ የጂኦ ፖለቲካና የኢኮኖሚ የኃይል አሰላለፍ በማደግ ላይ ያሉ የአፍሪቃ የደቡብ አሜሪካና እስያ ሀገራትን ያገለለና ለዘመናት የተንሰራፋ ኢፍታዊነት ይስተዋልበታል የሚሉት ተንታኙ ላውረንስ ፍሪማን አለም በአዳዲስ የፖለቲካና ኢኮኖሚ አስተሳሰቦች በባለ ብዙ ወገን ዲፕሎማሲ ተቃኝቶ እኩልነትና ፍትሐዊነት የነገሰበት ምድርን እውን ለማድረግ የኢትዮጵያ የግብፅና የደቡብ አፍሪካ በብሬክስ ቡድን ውስጥ መገኘት በእርግጥም ለአፍሪካ አህጉር የሚያመጣው ተስፋና እድል ድህነትን አስወግዶ በእድገትና በብልጽግና ሀዲድ ላይ እንደ መገስገስ ያለን ተስፋ አጫሪ ነውና የፖለቲካ ኢኮኖሚ ስብስቡ ብሬክስ ውስጥ መገኘት የኢትዮጵያንና የሀጉር አፍሪካን የልማት እቅዶች በፍጥነት እንደሚያሳካው አሜሪካዊ የፖለቲካ ኢኮኖሚ ተንታኝ ላውረንስ ፍሪማን በሰጡት ቃለ ምልልስ ተናግረዋል በመጨረሻ እድሜ ያልበገራቸው የ93 ዓመቱ አንዳዊት ፕሮፌሰር አሁንም ተማሪዎችን እያስተማሩ ነው እኚህ ሴት እድሜ ቁጥር ነው ከመንገድም አያስተጓጉለኝም የሚል የጽና አቋም አላቸው በስራ ህይወት በእድሜ ጸጋ ገለል ማለትን የጡረታ እድሜ እንለዋለን ሰዎች ጡረታ የሚወጡበት እድሜ ላይ በጥሩ ጤንነት ላይ ከሆኑ ወደ ግል ተቋማት በማምራት ስራቸውን ይቀጥላሉ አሊያም ወደ ሌላ የህይወት መስመር ይገባሉ ከሰሞኑ ከወደ ህንድ የተሰማ ወሬ ግን እጅጉን የሚገርምና ራስን ለመፈተሽ የሚያነሳሳ ነው የ93 ዓመቷ ፕሮፌሰር ዛሬም ድረስ የማስተማር ሙያ ላይ ናቸው ቺልክሩ ሳንታማ ይባላሉ በደቡብ ምስራቅ ህንድ በ1929 እንደ ኤሮያን አጣጠር ነው የተወለዱት አልሸነፍ ያሉት እኚህ የ93 ዓመት መምህርት እድሜ ቁጥር እንጂ ከህልም ከሀሳብ አያግድም የሚል ጽኑ አቋም እንዳላቸው ይናገራሉ የፊዚክስ ሊቅ የሆኑት ቺሊኩሪ ሳንታማ ከዛሬ 35 ዓመት በፊት ከማስተማር ሙያቸው በጡረታ ቢገለሉም ለሰባት አስርት ዓመታት ግን ወጣቶችን በማስተማር ትልቅ መነቃቃትን እያወረሱ ይገኛሉ ፕሮፌሰሯ የማስተማር ስራቸውን የሚከውኑት ደግሞ በየቀኑ ከ60 ኪሎ ሜትር በላይ እየተጓዙ እንደሆነ መስማት ደግሞ አጃይብ ያሰኛል አዛውንቷ አይበገሬዋ ፕሮፌሰር ሳንታማ ለትጋታቸው በርካታ ሽልማቶችን ተሸልመዋል ለንባብ ያበቋቸውም የሳይንስ መጽሐፍት እንዳላቸው የዊኦን ዘገባ ያሳያል የባለታሪኳ መምህርት ወላጅናት በ14 ዓመታቸው ህይወታቸው ማለፉም በዘገባው መካተቱ እኚህ ቤተሰቦች ዘራቸው ዕድሜ የተቸረው ነው ያስብላል ከወጣትነት እስከ ዕድሜ ማምሻ የበረቱት አዛውንት ራስን ለማየት ትልቅ መስታወት ይሆናሉ የት ጋነኝ ብሎ መጠየቅ የስራ ባህልን ለማስተካከል ያግዛል እግ ተመልካቾቻችን ከኢትዮጵያ ቴሌቪዥን በቀጥታ የተላለፉላቸው የምሽት ዜናዎቻችን እዚሁ ነበሩ በሰላም